ሰላም እንደምን ቆያችሁ ውድ የአክፈንቲዮ ተከታታዮች ተካሊ ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ፈንዳሜንታልስ ኦፍ አካውንቲንግ 1 ሞዴል ኤግዚት ኤግዛም ኩዌስችን ይሆናሉ ያሰብኳቸውን በፓርት 1 ይዤላችሁ መጥቻለሁ። ቻናሉን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮን ከወደዳችሁ ለሌሎች ተደራሽ እንዲሆን ሼር፣ ላይክ፣ ኮሜንት እንድታደርጉ ጠይቃችኋለሁ። በቀጥታ ወደ ጥያቄ እገባለሁ። አብራችሁን ቆዩ። የመጀመሪያው ጥያቄ ፈንዳሜንታልስ ኦፍ አካውንቲንግ 1 እንደሚታወቀው የብሉፕሪንት የኤግዚት ኤግዛም አጠቃላይ ብሉፕሪንት የሚያሳየው ፈንዳሜንታልስ ኦፍ አካውንቲንግ 1 የዚህ ኤግዚት ኤግዛም አካል ነው። ስለዚህ ከዚህ ከብሉፕሪንት ውስጥ ሊወጡ ይችላሉ ወይም ደግሞ ቶፒኮችን ሊነኩ የሚችሉትን በአንድም በሌላም መንገድ እያየን እንሄዳለን። በፓርት 1 ይዤላችሁ የመጣሁት ይሄንን ነው። አብረን እንሰራለን። የመጀመሪያው ጥያቄ which financial statements show the financial position of a company at a specific point in time? ይህንን ጥያቄ ለመመለስ ፋይናንሻል ስቴትመንት ክላሲፊኬሽኑን ማስታወስ ያስፈልጋል። 4 ፋይናንሻል ስቴትመንቶች አሉ። እንደዚህ ምርጫው ላይም እንደምታዩት ኢንካም ስቴትመንት፣ ስቴትመንትስ ኦፍ ካሽ ፍሎው፣ ባላንስ ሺት፣ ስቴትመንትስ ኦፍ ቼንጅ ኢን ኢኩዊቲ። እነዚህ 4ቱ የፋይናንሻል ስቴትመንት አካል ናቸው። የተጠየቅነው የትኛው የፋይናንስ ስቴትመንት ወይም ሪፖርት የካምፓኒውን ፋይናንሻል ፖዚሽን የሚያሳይ የትኛው ነው የሚለን። ስለዚህ የኢንካም ስቴትመንት የመጀመሪያው ነው። ኢንካም ስቴትመንት ፋይናንሻል ፖዚሽን ሳይሆን የካምፓኒ ፋይናንሻል ፐርፎርማንስ የምንገልጽበት ነው። ፐርፎርማንስ፣ ሬቨኒው፣ ኤክስፐንስ እንዲሁም ደግሞ ስፔሲፊክ ፖይንት ኢን ታይም ሳይሆን ኦቨር ፔሪድ ኦፍ ታይም ነው። ኳርተርሊ፣ ሰሚ አኑዋሊ ኦር ይርሊ ሪፖርት የምናደርገው ነው። ስለዚህ ኢንካም ስቴትመንት አይሆንም ማለት ነው። ሁለተኛ ደግሞ ስቴትመንትስ ኦፍ ካሽ ፍሎ ነው የሚያሳየን። ስቴትመንትስ ኦፍ ካሽ ፍሎ ይሄ ስቴትመንትስ ኦፍ ካሽ ፍሎ ካምፓኒ ውስጥ በገንዘብ ጀነሬት የተደረገበት ወይም ኢንፍሎ ገቢ የሆኑ ገንዘቦች እና ካምፓኒ ወጪ ያደረጋቸውን የገንዘብ ፍሰት የሚያሳይ ነው። የካሽ ፍሎ ካሽ ኢንፍሎ ቱ ዘ ካምፓኒ ኤንድ ካሽ ፍሎ አውትፍሎ ፍሮም ዘ ካምፓኒ የሚያሳይ ነው። ይህም ኦቨር ፔሪድ ኦፍ ታይም የሚያሳይ እንጂ ስፔሲፊክ ፖይንት ኢን ታይም አያሳይም ማለት ነው። ስለዚህ ይህም ስቴትመንት የካምፓኒውን ፋይናንሻል ፖዚሽን አያሳይም። ሲ ባላንስ ሺት ነው የሚሆነው። ባላንስ ሺት አንዱ ከ4ቱ ፋይናንሻል ስቴትመንት አንዱ ነው። እዚህ ውስጥ ይሄ ባላንስ ሺት ምንድን ነው የሚያሳየን? የካምፓኒውን አሴት፣ ሊያቢሊቲ እና ካፒታል ነው የሚያሳየን። ሀብት፣ ዕዳና አንጡራ ሀብት፣ የተጣራ ሀብት ማለት ነው። ስለዚህ ባላንስ ሺት የካምፓኒውን ፋይናንሻል ፖዚሽን ነው ኤክስፕሌን የሚያደርገው። ፕላስ ደግሞ ስፔሲፊክ ፖይንት ኢን ታይም ነው። አት ዘ ኤንድ ኦፍ ዘ ይር ሪፍሌክት የሚያደርግ ነው። አት ዘ ኤንድ ኦፍ ዘ ይር ሊሆን ይችላል፣ አት ዘ ኤንድ ኦፍ ዘ ማንዝ ሊሆን ይችላል፣ አት ዘ ኤንድ ኦፍ ኳርተር ሊሆን ይችላል። ስናፕሾት ነው የሚያሳየን። ስናፕሾት ነው። ለምሳሌ ከአሴት ውስጥ ካሽ ብንወስድ ካምፓኒ ያለው ካሽ 20 ሺህ ቢሆን አዝ ኦፍ ቱዴይ ነው የሚያሳየን። ይሄ ካሽ ዛሬ ላይ ነው። ነገ ወይ ለምሳሌ 10 ሺህ ቢኖረን ነገ 15 ሺህ ሊሆን ይችላል፣ 5 ሺህ ነው ሊቀንስ ይችላል። ስፔሲፊክ ፖይንት ኢን ታይም የሚያሳየን ባላንስ ሺት ነው ማለት ነው። በዚህ መሰረት የካምፓኒውን ሊኩዊዲቲ መለካት እንችላለን፣ ሶልቨንሲ መለካት እንችላለን based on this balance sheet ነው። the correct answer in this case is going to be C ይሆናል ማለት ነው። C the statements of change in equity ነው። This one is change in equity, change in capital due to net income, due to additional investment. You see, capital beginning of the year ላይ የአመቱ መጀመሪያ ላይ ያለን አጠቃላይ ካፒታል በአመቱ መጨረሻ ላይ የሚኖረን ነው። ስለዚህ over a period of time ነው የሚያሳየው። over a period of time ካፒታላችን ሊጨምር ይችላል። በምን? በኢንካም ሲኖር፣ ኔት ኢንካም ሲኖር፣ ተጨማሪ ኢንቨስትመንት ሲኖር ሊጨምር ይችላል። ዲቪደንድ በሚኖርበት ጊዜ ወይም ዲስትሪቢዩሽን ቱ ሼርሆልደርስ በሚኖርበት ጊዜ ይቀንሳል። የነዚህ ድምር ውጤት ፕላስ ኦር ማይነስ ነው ቼንጂንግ ካፒታል ያሳየናል ማለት ነው። ቼንጂንግ ካፒታል the first question መልሱ ሲሆናል ማለት ነው። ሁለተኛ which of the following statement regarding the cash base and accrual base of accounting is true? Which of
which of the following statement is regarding cash base and accrual base of accounting is true. So this cash base and accrual base are two bases of accounting. Two bases of accounting. So IFRS actually accrual base of accounting supports the standard. IFRS standard supports the use of accrual base of accounting, but it's better to understand the difference between cash base and accrual base of accounting. እነዚህ ሁለቱም ብንረዳቸው በጣም ጥሩ ነው። So የትኛው ስለ ካሽ ቤዝ እና አኩራል ቤዝ አካውንቲንግ የትኛው ነው ትክክል ብሎ ነው የሚነግረን። ሶ ካሽ ቤዝ እና አኩራል ቤዝ የምንጠቀመው መቼ ነው የሚለውን ፖይንት ነው። ሶ ካሽ ቤዝ and accrual base of accounting will be used for recording revenue and expenses. ስለዚህ ካሽ ቤዝ አኩራል ቤዝ ምን ይላል? So cash bases record revenue and expense when cash is received or paid out. Remember, cash is received and paid out, while the accrual base record revenue and expense when they are earned and incurred, regardless of when cash is exchanged. This statement is correct. So cash base ከሆነ ካምፓኒው የሚጠቀመው revenue recorded when collected, received ሲቀበል ብቻ። expense ብሎ የሚመዘገበው መቼ ነው? ክፍያ ሲፈጽም ብቻ። ስለዚህ ካሽ አውትፍሎ ሲኖር ኤክስፐንስ ብሎ ይመዘግባል። አኩራል ቤዝ ግን እንደዛ ሪጋርድለስ ኦፍ ካሽ ፔመንት ነው። ተቀበለም ከፈልም ሰበሰበምም ለምሳሌ ገቢ ከሆነ አገልግሎት እስከሰጠ ድረስ ተገልጋዩ ገንዘብ ከፈለ አልከፈለ revenue fees earned ተብሎ ኢሚዲየትሊ ይመዘግባል። revenue earned but not collected ማለት ነው። ይሄ በአካውንት ሪሲቨብል እና fees earned ብለን እንመዘግባለን። ሰው ባንሰበስበውም revenue ብለን እንመዘግባለን ማለት ነው። ክፍያ በሚኖርበት ጊዜ ወይም ኤክስፐንስ በሚኖርበት ጊዜ ለምሳሌ አንድ ዕቃ በብድር ብንገዛ expense incurred but not paid in cash. You see, expense incurred but not paid in cash. So we have liability. የምንከፍለው ወዳለብን ግን for that period የምንከፍለው ወደፊት ቢሆንም ለዛ ጊዜ ለዛ ወር ወይም ለዛ ቀን ያ ኤክስፐንስ ብለን እንመዘግበዋለን ማለት ነው። ካሽ ሁለተኛውን ምርጫ እንያቸው። ሁሉንም ምርጫዎች እንመልከት ትክክል አይደሉም ለማለት። B. Cash base is more commonly used by publicly traded company, while accrual base is preferred by private business company. No. Publicly traded company more accrual base ነው የሚጠቀሙት እንጂ cash base አይደለም። Accrual base preferred by private business. Small business, of course, the IFRS support the use of accrual base, but most of the time small business ከሆነ ግን cash base of accounting ሊጠቀሙ ይችላሉ ግን that is not supported by IFRS. Accrual base is this one is incorrect. The accrual base is simpler and less complex compared to cash base. You see, accrual base is simpler and less complex compared to cash base. Accrual base is more complex than cash base. Why? ለምን? accrual base simple ነው እያለን አይደለም። accrual base adjustment ያስፈልገዋል። እነዚህ ዲፈረልስ deferred expense, deferred revenue, accrued expense ምንላቸው adjusting entry ለaccrual base ነው የሚያስፈልገው ለካሽ ቤዝ አይደለም። ስለዚህ accrual base is more complex than cash bases. In case of cash base there is no adjustment. cash collection ሲኖር revenue ትላላችሁ ብለን እንመዘግባለን። cash payment ሲኖር ደግሞ expense ብለን እንመዘግባለን if it is related to expense. ስለዚህም incorrect. D. Cash base provide better reflection of a company financial performance. No. Cash base does not provide or show the better reflection of a company financial performance. ለምሳሌ በገንዘብ ክፍያ የተቀበልናቸውን ብቻ revenue ብሎ ሪከርድ የሚያደርግ ከሆነ ያልተቀበልናቸው ነገር ግን አገልግሎት የሰጠናቸው ወይም ደግሞ ሽያጭ ሽጠን ከሆነ በብድር እስካልተቀበልን ድረስ revenue ብሎ ስለማይመዘገብ እነዛ የሸጥናቸው ሽያጮች ሴልስ revenue ተብሎ ሪፍሌክት አይደረጉም። ስለዚህ ትክክለኛውን የካምፓኒ ፋይናንሻል performance reflect አያደርግም። So rather accrual base will provide the accurate financial performance of the company. So due to this fact, A is the answer. Correct answer A ይሆናል ማለት ነው።
ሶስተኛው which account would be debited if a company paid rent in advance? Which account would be debited if a company paid rent in advance? Okay, now ይሄ ካምፓኒው አስቀድሞ ለኪራይ ክፍያ ቢፈጽም ለኪራይ አስቀድሞ ክፍያ ቢፈጽም የትኛው አካውንት ዴቢት ይሆናል ነው የሚለው። የትኛው አካውንት ዴቢት ይሆናል። ስለዚህ ቅድመ ክፍያ ወደሚል እንሄዳለን። ቅድመ ክፍያዎች ምንድነው? ይሄ ቅድመ ክፍያ አሴት ነው። ስለዚህ አሴት ምርጫዎቹን እናያለን። rent expense, prepaid rent, cash and not payable ብሎ ነው የሚነግረን። which account to be debited if a company paid rent in advances? አስቀድሞ ክፍያ ቢከፍል የትኛው አካውንት ዴቢት ይሆናል? rent expense ለምሳሌ የመጀመሪያውን ለመመልከት ያክል rent expense basically ክፍያ rent expense ብለን የምንመዘግበው ክፍያዎች ከከፈልን በኋላ ሳይሆን አገልግሎትን ተጠቅመን ወይም ኤክስፓየርድ ካደረገ rent expense ብለን እንወስደዋለን። ኦልሬዲ rent expense ብለን ኤክስፓየር የሚያደርግ ከሆነ ነው። በዚህኛው ሲቹዌሽን ግን ስናይ ኦልሬዲ አስቀድሞ ነው የከፈለው። ዛት ሚንስ ፊውቸር ቤኔፊት አለው ማለት ነው። ፊውቸር ቤኔፊት አለው። አስቀድሞ በመክፈሉ የመገልገል መብት አለው። አሴት ደግሞ ዲፋይን ስናደርግ ምንድነው? ኢኮኖሚክ ቤኔፊት አይደለ? አሴት ኤኒ ሪሶርስ ዛት ፕሮቫይድ ኢኮኖሚክ ቤኔፊት ቱ ዘ ካምፓኒ ብሎ ነው የሚያስቀምጠው። ፊውቸር ቤኔፊት የሚኖረው ከሆነ ኢትስ ኖት ኮንሲደርድ አስ ኤክስፔንስ። ኤክስፔንስ ዩቲላይዝድ ስናደርግ ኤክስፔንስ ብለን እንወስደዋለን። ኤክስፔንስ ብለን የምንመዘግበው መቼ ነው? when the asset gradually converted into what? expense when we use it ስንጠቀመው። ዩቲላይዝድ ከሆነ of course rent expense ብለን እንወስዳለን። or ለተጠቀምነው ነገር የምንከፍል ከሆነ is expense ብለን እንወስዳለን። B prepaid rent ይላል። prepaid rent ቅድመ ክፍያ is part of asset. Prepaid rent is the correct answer for this one. Prepaid rent is the correct answer for this one. This one actually B is the correct answer. Prepaid rent ምንድን ነው? ቅድመ ክፍያ ነው። ቅድመ ክፍያ ብለን የምንመዘግበው ለምሳሌ ኪራይ እስከሆነ ድረስ አከራዩ ለዚህን ያክል ጊዜ ልንጠቀም ፈልገን ወይ ደግሞ አከራዩ ይሄን ያክል ጊዜ ተጠቀሙ ብሎ ኪራይ የሚሰጠን ከሆነ እኛ ለዛን ያክል ጊዜ ለምሳሌ 3 ወር ከሆነ 4 ወር ከሆነ አስቀድመን የምንከፍል ከሆነ ያንን ኪራይ የመጠቀም መብት በእጃችን ነው ያለው። ስለዚህ አሴት ነው ማለት ነው። ስለዚህ ኤክስፓየር እስከሚያደርግ ድረስ ፕሪፔይድ ረንት ብለን እናስቀምጣለን ማለት ነው። ሲ ካሽ ኦፍ ኮርስ ዴቢት ባይል ኖሮ የትኛው አካውንት ዴቢት ይሆናል ነው የሚለው። ካሽ በዚህ ጊዜ ክፍያ እየከፈልን ነው ኦፍ ኮርስ፣ ግን ዴቢት ሳይሆን ክሬዲት ነው የሚሆነው። የሚያሳየው ምንድን ነው? ሪሶርስ ከኛ ዲክላይን ዲክሪዝ እያደረገ ስለሆነ ካሽ ክሬዲት እንጂ ዴቢት አይሆንም። ስለዚህ ኢትስ ኖት ኮሬክት። ዲ ኖት ፔያብል ሲንስ ፔይመንት ኢዝ ሜድ ኢን አድቫንስ አስቀድመን እየከፈል ስለሆነ there is no relation to this state። ምንም አይነት ሊያቢሊቲ ሲጨምር ምንድን ነው? ኖት ፔያብል ሊያቢሊቲ ነው። ሊያቢሊቲ ሲጨምር ደግሞ ክሬዲት አድርገን ነው የምንወስደው። ኖት ፔያብል is not related to this one. This one is also incorrect። ይሄ ምንድን ነው? ልክ አይደለም። ይሄም ልክ አይደለም። ሬንት ኤክስፔንስ ልክ አይደለም። B will be the answer። አራተኛ A company purchase inventory for 5,000 on a credit with credit term, credit term 2, 10 and 30. If a company pay invoice within the discount period, what is the amount of the payment? Okay, to answer this question, this one. briefly. What does it mean? 2, 10, okay, and 30 ምን ማለት ነው? ካምፓኒ 5,000 የሚያክል ኢንቨንተሪ ነው። ኢንቨንተሪ ገዛ ይላል። በብድር ነው የገዛው። ተርማቸው ደግሞ 210 and 30 ነው የሚለው። ስለዚህ ምን ማለት ነው? ሻጩ 5,000 ብር እንዲከፍለው የማክሲመም ክሬዲት ፔሪድ የሰጠው ስንት ነው? 30 ቀን ነው። the maximum credit period here 30. here 0 day 0 ብለን አግሪመንት የተፈጸመበት ቀን ቢሆን from this date onward 1, 2 ብለን እንሄዳለን። 30 ቀን አለው ማለት ነው for payments።
but the seller provide option to the buyer. If you pay back within 10 days, I will give you 2% discount. You see, በ10 ቀን ውስጥ ከከፈልከኝ 2% ከምትከፍለው ቀንስልሃለሁ እያለ ነው። ካልሆነ ሙሉ ገንዘቤን በ30 ቀን አምጣ እያለ ነው። ሙሉ ገንዘቤን በ30 ቀን ትከፍላለህ፣ 5,000 ይከፍላል። አሁን የተጠየቅነው ምንድነው? if a company pay within the invoice, the company pay the invoice within the discount period. You see, discount period ስንት አለ? 10 ቀን አለ። 10 ቀን ተሰጥቶታል። ከዚህ ቀን እስከዚህ ቀን ባለው ውስጥ ከመጣ 2% እቀንስልሃለሁ እያለ ወይም ዲስካውንት እሰጥሃለሁ እያለ። ካልሆነ ግን በ30 ቀን ውስጥ የሚከፍል ከሆነ 5,000 ብሩን ይከፍላል ማለት ነው። $5,000 ይከፍላል ማለት ነው። ሶ ካምፓኒው በዚህ ዲስካውንት ፔሪድ ቢመጣ ስንት ብር ይከፍላል ነው ጥያቄ። ስንት ብር ነው? ሶ አሁን በዚህ ቀን ውስጥ የሚመጣ ከሆነ ሴለሩ ለባየሩ የሰጠው ኦፕሽን አለ። በዛ ቀን ውስጥ ከመጣ 2% አግሪመንት ነው፣ 2%ቱን ያገኛል። ሶ what we have to do ክፍያውን ለማግኘት 2% አይደለም እናደርገው 2% 5,000 እናበዛለን። 2% 5,000 እናበዛለን። ስለዚህ ይህንን ስናጠፋ 2 times 150 $100 ስንት ብር ዲስካውንት ያገኛል? $100 ዲስካውንት ያገኛል። ስለዚህ ኔት ፔይመንት አፍተር ዲስካውንት ኔት ፔይመንት ስንት ነው? ከ5,100 ስትቀንሱ 4,900 ይመጣል ማለት 4,900 ይከፍላል ማለት ነው። ግልጽ ነው። 4,900 ይከፍላል። ይሄ የሆነው በምንድን ነው? በተስማሙበት ቀን ውስጥ በ10 ቀን ውስጥ ከመጣ 2% እሰጥሃለሁ ወይም እቀንስልሃለሁ ስላለው በዛ ቀን ውስጥ ቢመጣ ስንት ይከፍላል? 4,900 ነው። ካልመጣ ግን የ5,000 ሙሉን ይከፍላል ማለት ነው። 5,000 ሰው በዚህ ሁኔታ እነዚህ መልስ አይሆንም ማለት ነው። ቤዝ አንሰር። ሌላው አምስተኛ ጥያቄ እንመልከት። የካምፓኒ ፔይ 2,400 for insurance coverage. የካምፓኒ ፔይ 2,400 for insurance coverage for next 12 months. Okay, 2,400 for insurance coverage for next 12 months. What adjusting entry is required at the end of the accounting period? If this is the information, assume የተሰጠን ይሄ ከሆነ ለሚቀጥሉት 12 ወራት ካምፓኒው ለኢንሹራንስ 2,400 ብር ቢከፍል በአመቱ መጨረሻ አጀስትመንት ብንጠየቅና ጆርናል ኢንትሪ አጀስቲንግ ኢንትሪ at the end of the year ምን ይሆናል ወይም ምን አይነት ጆርናል ኢንትሪ ይመዘገባል? ስለዚህ ይህንን አንደርስታንድ ለማድረግ 2,400 at the beginning of the period, okay, at the beginning of the period 2,400 ከፍሎ ነበር። okay, at the beginning of the period prepaid insurance አይደለም የምንለው ቅድመ ክፍያ ነው። prepaid insurance ስንት ብር ከፍሎ ነበር? 2,400 ከፍሎ ነበር። at the end of the year adjustment በምንሰራበት ጊዜ at the end of the year ለ12 ወር ስለከፈለ አግሪመንታቸው 12 ወራት ብቻ ስለሆኑ ይሄ 2,400 ምን ይሆናል? ኤክስፓየር ያደርጋል ማለት ነው። so when this prepaid insurance it was recorded as an asset later on converted into what expense. ይሄ ምን ማለት ነው? ዩቲላይዝድ ሆኗል ማለት ነው። ስምምነታቸው የሚያበቃው 12 ወር መጨረሻ ስለሆነ asset becomes expense, that means expired ይሆናል ማለት ነው። so expired በሚሆንበት ጊዜ ወደ ምን ይቀየራል? ወደ ኢንሹራንስ ኤክስፐንስ ይቀየራል ማለት ነው። you see አሁን ምን ሆነ? ወደ ኢንሹራንስ ኤክስፐንስ ይቀየራል። ኢንሹራንስ ኤክስፐንስ አጀስትመንት ነው የተጠየቅነው። ስለዚህ ወደ ኢንሹራንስ ኤክስፐንስ የሚቀየር ከሆነ new at the end of the year the insurance expense account will be $2,400 ይሆናል ማለት ነው። so the prepaid insurance it was debited by 2,400 አይደለ? በ2,400 ዴቢት ሆኖ ነበረ። at the end of the year this must be what credited ግድ ነው። ባላንሱ ምን ይሆናል? ዜሮ መሆን አለበት። prepaid insurance ለአንድ ዓመት የከፈለው ስለሆነ ኤክስፓየር አደረገ ማለት ነው። no more asset የሚባል በኢንሹራንስ በኩል ክሌም የሚያደርገው ፊውቸር ኢኮኖሚክ ቤኔፊት አይኖርም ማለት ነው። the benefits already what accurately utilized በአግባቡ በትክክል
ተጠቅሞታል። ስለዚህ ወደ ምን ይቀየራል? ወደ ኢንሹራንስ ኤክስፐንስ ይቀየራል ማለት ሰው አጀስትመንቱ ምን ይሆናል ማለት ነው? ዴቢት ምን ይሆናል? ኢንሹራንስ ኤክስፐንስ ለምናደርገው ኢንሹራንስ ኤክስፐንስ ኦኬ ኢንሹራንስ ኤክስፐንስ ዩሲ ዴቢት ላይ 2400 ፕሪፔይድ ኢንሹራንስ ኦኬ ፕሪፔይድ ኢንሹራንስ 2400 ክሬዲት ላይ እንፈልጋለን። ስለዚህ በዚህ መሰረት እንመለስ ወደ ምርጫው። ሶ ኤ ዴቢት ኢንሹራንስ ኤክስፐንስ ክሬዲት ፕሪፔይድ ኢንሹራንስ ኦኬ ሶ በዚህ ባወራነው መሰረት ከሆነ this is going to be the answer ኢንሹራንስ ኤክስፐንስ 2400 ይሆናል። ፕሪፔይድ ኢንሹራንስ ክሬዲት ላይ ይቀንሳል ማለት ነው። እስኪ ሌሎቹን እንመልከት። ቢ ዴቢት ፕሪፔይድ ኢንሹራንስ ክሬዲት ኢንሹራንስ ኤክስፐንስ since this is already expired utilized ስለሆነ ዴቢት ላይ prepaid insurance at the beginning of the period already it was debited by prepaid insurance 2400 ዴቢት ሆኖ ነበረ at the end of the year ድጋሚ prepaid insurance ብለን አንመዘግበው expire ያደረገ ስለሆነ this one is incorrect ኢንሹራንስ ኤክስፐንስ actually ክሬዲት እየቀነሰ አይደለም የሚያሳየን እየጨመረብን ነው። ስለዚህ እኛ እየተጠቀምነው ስለሆነ ኦሬዲ ተጠቅመን ስለጨረስ ነው የኛ ኤክስፐንስ በዛ አመት በ2400 ይጨምራል እንጂ አይቀንስም። ምክንያቱም ኢንሹራንስ ይጨምር ዴቢት እንጂ ክሬዲት አይሆንም። ዴቢት ፕሪፔይድ ኢንሹራንስ ክሬዲት ካሽ this one is also incorrect at the end of the year ነው የሚለው አስተውሎ የአመቱ መጨረሻ ስለሆነ በዚህ መልኩ አንመዘግብም። ይሄ የአመቱ መጀመሪያ ቢሆን ኖሮ ሲ ላይ ያለው ለምሳሌ at the beginning of the period እንዲህ ነው የሚመዘግበው ፕሪፔይድ ኢንሹራንስ 2400 ካሽ 2400 ይላል። ካፌ 2400 ሲከፍል ያሳያል ክሬዲት ካሽ ነው። ይሄ መጀመሪያ at the end of the year ስለሚል ሲም አይሆንም። ዲፕ ዴቢት ኢንሹራንስ ኤክስፐንስ ክሬዲት ካሽ at the end of the year of course insurance expense really insurance expense ነው ግን ክሬዲት ላይ ካሽ አይሆንም። ካሽ there is no any cash out at the end of the year የከፈልነውን ተጠቀምን እንጂ አሁን እየከፈልን አይደለም ማለት ነው። በዚህ ምክንያት ዲ መልስ አይሆንም ማለት ነው። so A is the answer. Number 6 what is the primary purpose of accounting? The primary purpose of accounting we know accounting ምንድን ነው የሚለው definition በጣም አስፈላጊ ነው። ነገር ግን የአካውንቲንግ ሜይን ፐርፐሱን አንደርስታንድ ማድረግ አለብን። A to generate profit for the business this is not the role of accounting. accounting ድርሻ አይደለም። overall operation of the business leads to generate a profit ያ አይደለ አጠቃላይ የድርጅቱ እንቅስቃሴ ነው ትርፍ የሚያመጣው እንጂ አካውንቲንግ በራሱ ትርፍ እንዲያመጣ አያደርግለትም። ስለዚህ ይሄ መልስ አይሆንም ማለት ነው። አያደርግለትም ስለዚህ መልስ አይሆንም። of course part of operational activity ነው አካውንቲንግ አንዱ የድርጅቱ አንዱ ኮምፖነንት ነው። ነገር ግን this is not the role of accounting. To ensure compliance with tax regulation of course when we prepare financial statement we have to keep in mind the rule regulation or we have to comply with the tax rule of the given country. so የዛ ሀገር የታክስ ህግን መሰረት ያደረገ የፋይናንስ ሪፖርት ማዘጋጀት ግዴታችን ነው። ግን ይሄም main purpose አይደለም not the main purpose of accounting አይደለም። ነገር ግን አካውንቲንግ አንዱ ህግን አክብሮ የታክስ ህግን አክብሮ የማዘጋጀት ግዴታ ይኖርበታል። ግን ምንድነው ጥያቄው? ፕራይመሪ ነው ቤዚክ ነው ፕራይመሪ ፐርፐስ ስለሚል አይሆንም ማለት ነው። so C ላይ to provide financial information about the business to various stakeholder you see accounting ራሱ ምንድነው? at the end of the day the role of accounting main role ምንድነው? to communicate the financial information of the company to stakeholder means government ሊሆን ይችላል ክሬዲተር ሊሆን ይችላል ሰፕላየር ሊሆን ይችላል ከስተመር ሊሆን ይችላል ኢንቨስተር ሊሆን ይችላል ባንክ ሊሆን ይችላል ለነዚህ ኢንፎርሜሽን ማቀረብ ነው የሚሆነው። so ይሄ ቤዚክ ፕራይመሪ ፐርፐስ ኦፍ አካውንቲንግ ነው። ዲል እንመልከት to manage human resource effectively this is the responsibility of human resource management human resource directorate. so የሰው ሀብት ቅጥር መሆን ሊሆን ይችላል ትሬኒንግ መስጠት ሊሆን ይችላል ሰራተኞች ፕሮሞሽን ሊሆን ይችላል the role of human resource not the role of accounting rather accounting ሊሆን ይችላል the role of accounting in this case maybe allocating budget resource to various departments ሊሆን ይችላል እነዚህን allocate የማድረግ ስራ ሊሰራ ይችላል unless managing human resource effectively is not the primary purpose of accounting. okay accounting እነዚህ
ስለዚህ ዲ መልስ አይሆንም ማለት ነው። ለዛሬ ይዤላችሁ የመጣው ጥያቄዎች እነዚህ ናቸው። ፓርት 1 ይህንን ይመስላል። ቪዲዮን ከወደዳችሁ ሼር፣ ላይክ ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ ሰብስክራይብ እያደረጋችሁ ሌሎች ቪዲዮዎች እንዲደርሱ ማድረግ ትችላላችሁ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። መልካም ቆይታ